ማስተዋቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት ከያንዋሪ 1/2022 ጀምሮ አስፈላጊ የሆኑ አርስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስተዋውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል። የጌታ ሰላም ይብዛላችሁ የእግዚአብሔር ቤተሰብ። ዛሬ ምናየው ያብየረ ተባረከ ይሁን ሐሳቡና ሐሳባችን የሚል ነው። ትንቢተ ኢሳይያስ 55 ከቁጥር 10 እስከ 11 እናያዋለን። እግዚአብሔር በነቢይ ኢሳይያስ በኩል እንዲህ ብሎ ተናግሯል። የኔ ሐሳብ አቋለው እንዳለ ኤርሚያስ 29:11 አሁን ደግሞ ለኢሳይያስ ምን አለው? ሁለት ሐሳብ ነገረው። ሐሳባችሁና ሐሳቤ አለው። እኔ ስለናንተ ማስበው ሐሳብ አእምሮዬ ስፈትሸው አለ እግዚአብሔር። እናንተስ ለራሳችሁ የምታስቡት ሐሳብ ሁለቱ ሐሳብ ሳይየው እግዚአብሔር በጣም ተለያየው። ሊነት እንዴት ነው ካላችሁት ሰማይ ከምድር እንደሚለያይ ነው ርቀቷል። እኛ የሰው ልጆች በተለይ በጌታ የሆነን አሁን ስለራሳችን ስለኑራችን ስለኛ ነገ ምናስበው መነሻችን የኛ ፐርስፔክቲቭ እንደነው መነሻችን አሁን ነገ የኛ ነገ የኔ ያንቺ ያንተ የኛ ነገ ብለን ምናስበው ከአምስት ነገር ነው ምንነሳው። አንድ ኢኮኖሚያችን በግምት በማስገባት የኛ ነገ እንዲህ ነው ማለት እንጀምራለን። ሁለት ያለንበት ስታቲክስ በሙሉ ነው ያዋል ጤነታችን በግምት አስገብተን የኔ ነገ እንደዚህ ነው እንለዋለን። ሶስት አንዳንድ ጊዜ ምናርገው ትላቸዋል የሆነ ተስፋ የጣልባቸው ሰዎች በግምት አስገብተን ነገ ምን መከበስ ሰዓትም አለ አይደል እንዴ? አራት በቃ የሆነ ነገር ካደረኩ በኋላ ብለን በአቅማችን ውቀታችን ይሄ ካደረኩ በኋላ ብለን የኔ ነገ እንደዚህ ይሆናል ብለን ምን ለው ነገር አለ። አምስት ደግሞ የሆነ በቃ ድንገት እንደ እድል ነገር ብላ ምን ሄድ ሰዎች ደግሞ አንታጣ ማለት ነው። በጣም እግዚአብሔር የገረመው ግን ሐሳባችን ሳይየው በዚህ የተጠናነገ ነውና እሱ ስለኛ የሚያስበው እንደማናስብ እሱ ስለኛ እንደሚያስበው እንደማናስብ ባየ ጊዜ ተገርሞ ምን አለ ለኢሳይያስ ተናገራለሁ። እኔ ስለናንተ ማስበውና እናንተ ስለራሳችሁ የምታስቡት ሰማይና ምድር የሚለያያል። ሌላ ኤግዛምፕል ሰጥ ምን አለ መሰላችሁ? ዝናብ ሰማይና ምድር ተገናኝቶ ማያቅ ሰማይና ምድር የሚያገናኝ መሳልልና መስመር የለም። አው ዘፍጥረት 28 የታየው መሳልል ለያዕቆብ ነው። እሱ ወንጌል ዮሐንስ 1:51 ከመጣን ያ መሳልሉ ክርስቶስ ነው። በሐሳብ ደረጃ ግን የሚያገናኝ መሳልል የለም አለ። ግን ሰማይና ምድር አንድ የሚያርጋቸው የሚያጣብቃቸው አንድ መስመር አለ አለው እግዚአብሔር። ለኢሳይያስ ምን አለው? ዝናብ ከሰማይ ይመጣል ምድር ደግሞ ይደርሳል። እዚህ ያጣብቀዋል አለ። ምድሪቱ አለ የውላች ምድሪቱ በጣም ደርቃ በነበረችበት ጊዜ ሰማይ መጥቶ አለስልሶ እንደምታፈራ እንደሚያደርጋት ሁሉ ኦ ማይ ጋድ ዛሬ ይሄ ነው ማለት እግዚአብሔር ሰዎች። እኔ ደግሞ አለ የደረቀ ሐሳባችሁ የጠፋ ሐሳባችሁ ፍሬ የሌለ ሐሳባችሁ ሞት የተሰኘው ሐሳባችሁ እንደኔ ማያስብ ሐሳባችሁ ፍሬ እንዲፈራ you know fruitful እንዲሆን ሐሳባችሁ አው ወደናንተ በዝናብ መልክ መጣለዋል። የኔ ሐሳብ ወደናንተ የሚያመጣው በዝናብ መልክ ነው። ያ መንፈሳው ዝናብ ምን ነው አለው? የኔ ቃል እናገራችሁና የኔ ቃል አስተምራችሁና የኔ ቃል ሚናገርባችሁ ሰዎች አስነሳላችሁና በዛው ቃል ምክንያት የኔ ሐሳብ ወደ አእምራችሁ ወደ ደረቀና የተበላሸ ነፍሳችሁ አእምራችሁ ይፈሳል አእምራችሁ fruitful ይሆናል አለ። አሁን የኛ perspective ምን ይሆናል? ስለ የኔ ነገ ያንቺው ነገ የልጆቻችን ነገ ያገራችን የከተማችን ነገ እንደ እግዚአብሔር ሐሳብ ማሳብ ያቃተን ለምን ነው የምጥያቄ መልሱ እዚህ ጋር ነው። ያ መንፈሳው ዝናብ የእግዚአብሔር ቃል አናነበውም በእጃችን አለ አንመለከተውም አናጠናውም። አንድ በሌሎች የእግዚአብሔር ሐሳብ ያላቸው ሰዎች የሚለቀቁ ኡነቶች እንኳን ቼክ አናርገውም። ዘመኑ ሰዎች በብዙ ነገር እየጠፉ ናቸው። ለዚህ ነው ማቴዎስ 16:16 ከመጣችሁ በአንድ ምዕራፍ ብቻ ሁለት መናፍስት የተጠቆሙበት ሰው አለ። አንድ የእግዚአብሔር መንፈስ አሌላው የሰይጣን መንፈስ ጴጥሮስ ይባላል። ችኩል ሰው ሁሉ ጊዜ ሁለቱም መንፈስ ነው የሚጠቆሙበት።
እና በዛኔ እግዚአብሔር በላይ ክርስቶስ ኢየሱስ በአባት መንፈስ ነው የተጠቀመብህ እንዳለው ታች ወረድ ብለን ካየነው ግን በጣም በጨራስ ጠፍቶ ሰይጣን ተጠቀምበት ባየው ጊዜ ምን ነው ያለው? ሰይጣን ነው ያለው ለጴጥሮስ ያለው ከኋላ ኋላ ያለው መንፈስ ነው ያለው ለጴጥሮስ ያለው። ለሰይጣን የተናገረው ግን ክርስቶስ ይላቸዋል አንተ የሰው እንጂ የእግዚአብሔር አታስብም። አየህ የሰው ሐሳብና የሰይጣን ሐሳብ በጣም ይቀራረባሉ፣ ቅርብ ናቸው። ወዲያው ያስቀብላቸዋል ሰው። የእግዚአብሔር ሐሳብ ሰማይ ነው ያለ። ለሰዋዊና ሰይጣናው ሐሳብ ተጠናንጎብን ካለ ስለ ህይወታችን ስለ ነገም እናስበው ይፈርሶ የእግዚአብሔር ብቻ በእግዚአብሔር ፐርስፔክቲቭ በእግዚአብሔር አሙነ ነጋችን ለማየት ከፈለግን ቃሉ በብዛት መብላት አለ። በዛው ባምባ በዛው መስመር በዛው መተላለፊያ የእግዚአብሔር ሐሳብ የኛ ሐሳብ ይሆናል። እናንተ ብሩካን ናችሁ። ሻሎም።